አይ ኩራባቸው። ቢኒያም እንዴት ነህ? ምን ነው ችግር አለ እንዴ? አይ ችግር እንኳን የለም። እቃ ረስቼ ነው። ስለሱ የሚያገባኝ ነገር የለም። አስኔ ከተረፈች ከራሷ ከጫረችም እንግዲህ ወራሾቿን ጠይቃችሁ መቀበል። ያው መውሰድ እየቻለን በኋላ ማለት ከነሱ መቀበል ይመስላል። የኔም መቤት ይሄ ከአቅሜ በላይ ነው። ይኸውልህ ኩራባቸው፣ መቼም ከአቶ አስናቀ ጋር ለረጅም ጊዜ መስራቴን ታውቃለህ። ይሰርቃቸዋል ብለህ አጠረጥረኝ። ቢኒያም፣ በዚህ ከንፋስ በቀደመ ፍጥነት ከአይን ስር የሚጠልፍ ጩልሌ በበዛበት ዘመን እንኳን ሌላውን ራሴንም አላምንም። እሺ ልኩራባቸው፣ ልክ ነህ፣ ግን ልታምነን ይገባል። ማለት ልረዳችሁ ባለመቻል ያዝናል። እንዴት ተረጋጋ እንጂ ታዲያ ቢኒ፣ ተረጋጋ። አዋራን ይቻለ ኩራባቸው ይመታ እኔ ርቀት ሰው ትዝብዝላለህ እንዴ ቢኒዬ? ትርቆ ሳይድ በእናትህ በእጃችን መግባት አለበት እቃው። ባርቺ የሙት ምክሬን ሰምተ ባትመለስ ኖሮ ሁሉም ነገር ነበር የሚበለሻሽ። መዲ ስታጣ ይበልጥ ትጎዳለች። ባትሽ ኖሮ አሁንም ተመልሽ አልመጣም ነበር። መስፍኔ ብሩኬ፣ መዲ ላይ በተፈጠረው ነገር እኔም እናትህም እጅግ በጣም አዝነናል። ሁሉ ነገር ከተበላሸ በኋላ ዛሬ ብታዝ ምን ዋጋ አለው እንዴ? ባረች አሁና ይህ እንደሚመጣ እያወቃችሁ አይደል ወስዳችሁ ለእናትዬ እየሰጣችኋት? እኛ ይሄ ይመጣል ብለን አስበን አይደለም። ነገር ያበረድን መስሎ ነው። ዛሬ ከምታዝኑ ያኔ ስለምናችሁ እሺ ብትሉ ነበር የሚሻል። ቢሆንም ባረችዬ፣ እንደሱ አይባልም። እኛ ጥሩ የሰራን መስሎን ነው እንጂ ይሄ ይመጣል ብለን መቼ አሰብን። ለማንኛውም ስላለፈው መጸጸቱ አሁን ምንም የሚጠቅም ነገር የለም። ስለ ወደፊቱ ነው ማሰብ ያለው። አሁን የሚሄድበት ቦታ ስላለ ለጊዜው ለኪስ ይሄን ያዝ። ገንዘብ ያዝ? አባቤ ግንጀት እንዴት ነው የምታስበው? ባለፈው የሰራችሁትን ስራ ረስተ እንደ ተራ ነገር ገንዘብ ወርውረልኝ ልትሄድ ነው? ተረጋጋ ብሩኬ። አልረጋጋም፣ አልረጋጋም። ቆይ ለዚህ ጊዜ ያለው ግን ለመቼ ጊዜ ልትሆነኝ ነው? እዛ እኮ ልጇን አታተኛችሁ መድ ፍቅረኛ ርቺ። በቃ በቃ፣ በገንዘብ ሁሉ ነገር መግዛት ምችል ተሳስተ ያንተ ገንዘብ 5 ሳንቲም ያልፈ። ሁለተኛ እንደዚህ አይነት ነገር ስትናገር መስፍን ያንተ ነገር ምን ይበል? እናገራለሁ። ለምንድን ነው የማልናገር? ባርቺ በቃ በቃ፣ ሁሉም አልፏል። መድኃኒቱ በመጠኑ እንደነቃች ነግራኝ የለም? እየነቃችስ እንደሆነ ሄደ መጠየቅ የለብህ። አስናቀ ግን አልነቀም፣ በአደገኛ ሁኔታ ላይ ነው ያለው። ጋሻስ ምን ሆነ? ማሚ ራሱን ስቶ ሆስፒታል ነው ያለው። አዎ